ከደሞዝ ጋር በተያያዘ በዛሬው ዕለት አዲስ መረጃ ይፋ ተደርጓል። በዚህም መሰረት ከቋሚ ደሞዝተኞች የስራ ግብር ቅነሳ ጋር በተያያዘ አንድ ጉዳይ ለጠቅላይ ሚኒስትሩ መቅረቡን ሰምተናል። ከስራ ዕድል ጋር በተያያዘ ደግሞ መንግስት ሰራተኞችን ወደ ኖርዌይና ስዊድን ለመላክ ከጫፍ መድረሱን ሲገልጽ፣ የውጭ ባንኮች ደግሞ የቁጥጥር ስራ ላይ እንደማይሰማሩ ተገልጿል። ሰላም፣ ይህ አዲስ ቢዝነስ ነው። የውጭ ባንኮች የቁጥጥር ስራ ላይ እንደማይሰማሩ ተገልጿል። የውጭ ባንኮች ወደ ኢትዮጵያ የፋይናንስ ዘርፍ ገብተው እንዲንቀሳቀሱ ብቻ እንጂ የቁጥጥር ስራን እንዲሰሩ ፈቃድ እንዳልተሰጣቸው ታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ የውጭ ባንኮች ወደ ሀገር ውስጥ መግባታቸው በሚያመጣው እድልና ስጋት ለቀረበላቸው ጥያቄ በሰጡት ምላሽ ክፍት ማድረግ ማለት ተጨማሪ ተዋናዮችን መጋበዝ ሲሆን ይቆጣጠሩናል ማለት አይደለም፣ ከቁጥጥር ነፃ ማድረግ ነው ሲሉ ተናግረዋል። እኛ ይቆጣጠሩን እያልን ሳይሆን እየተቆጣጠር ነው፣ ዘርፉን ክፍት እናደርጋለን ነው ያለው ሲሉ መልሰዋል። አክለውም የውጭ ባንኮች በመግባታቸው ለዘርፉ የተሻለ ጠቀሜታን፣ የፋይናንስ ጤናማነትን በጠበቀ መልኩ ይዘው ይመጣሉ ሲሉ ገልጸዋል። ከዚህ በተጨማሪ ስለ ባንኮች ውህደት ለቀረበላቸው ጥያቄ እንደ መመሪያ ሕግና ስርዓት ታስቦ የተቀመጠ እንጂ የፖሊሲ ውሳኔ አይደለም ሲሉ አብራርተዋል። በሌላ መረጃ ደግሞ ከደሞዝ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም መሰረትም ለቋሚ ደሞዝተኞች የስራ ግብር እንዲቀነስ የሚጠይቅ ደብዳቤ ለጠቅላይ ሚኒስትሩ መቅረቡን አውቀናል። በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያ ዝቅተኛ ተከፋይ የመንግስት ሰራተኞችን እንዳይጎዳ መንግስት የደሞዝ ማሻሻያ እንደሚያደርግ መናገሩ ይታወሳል። በዚህም መሰረት የገንዘብ ሚኒስቴር የተጨማሪ የደሞዝ ጭማሪ በጀቱን ለሚመለከታቸው ተቋማት ከመፍቀድ ባለፈ የደሞዝ ጭማሪው በአንዳንድ መስሪያ ቤቶች መከፈል መጀመሩን መንግስት ከሰሞኑ ይፋ አድርጓል። የሲቪል ሰርቪስ ኮሚሽን ኮሚሽነር የሆኑት ዶክተር መኩሪያ ኃይሌ የገንዘብ ሚኒስቴር የተጨማሪ ክፍያ በጀቱን ለሚመለከታቸው ተቋማት ፈቅደዋል ብለዋል። አዲሱን የደሞዝ ጭማሪ የተከፈላቸው ሰራተኞች ግን ተጨምሯል የተባለው ገንዘብ ያን ያህል አይደለም የሚል ሀሳብ አንስተዋል። እንደ ሰራተኞቹ ከሆነ የደሞዝ ጭማሪ ይደረጋል የሚለውን መረጃ የሰሙ ሰራተኞች ከፍተኛ ጭማሪ ጠብቀው ነበር። ሆኖም እጃቸው ላይ የገባው ገንዘብ ግን አነስተኛ እንደሆነ ተናግረዋል። ይህንን ከግምት በማስገባትም ለቋሚ ደሞዝተኞች የስራ ግብር እንዲቀነስ መጠየቁን ሰምተናል። በኢትዮጵያ የብር የመግዛት አቅም መዳከሙን ተከትሎ ቋሚ ደሞዝተኞችን የኑሮ ሁኔታው እየፈተናቸው መሆኑን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ገልጿል። የኮንፌዴሬሽኑ ፕሬዝደንት አቶ ካሳሁን ፎሎ መንግስት የስራ ግብር መቀነስን ጨምሮ የኑሮ ጫናውን የሚያቃልሉ ኢኮኖሚያዊ እርምጃዎችን እንዲወስድ ጠቅላይ ሚኒስትር አብይ አህመድን በደብዳቤ መጠየቃቸውን ተናግረዋል። መንግስት የስራ ግብር መቀነስን ጨምሮ ቋሚ ደሞዝተኞች ተጨማሪ ገቢ የሚያገኙበትን ሁኔታ ማመቻቸት ይኖርበታልም ተብሏል። በደሞዝ ግብር ቅነሳው ዙሪያ ከገንዘብ ሚኒስቴር ተጨማሪ መረጃ ለማግኘት ቪኦኤ ያደረገው ጥረት አልተሳካም። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በቅርቡ እንደገለጹት ከሆነ መንግስት የደሞዝ ጭማሪ በማድረግ ኢኮኖሚያዊ ጫናውን ለማቃለል እየሰራ ስለመሆኑ መናገራቸው የሚታወስ ነው። በዚህም መሰረት ኢሰማኮ ለቋሚ ደሞዝተኞች የስራ ግብር እንዲቀነስ መጠየቁንና ውጤቱን በመጠባበቅ ላይ መሆኑን ሰምተናል። በሌላ መረጃ ደግሞ 6 የመካከለኛው ምስራቅና 2 የአውሮፓ ሀገራት ከኢትዮጵያ ሰራተኞችን በመቀበል ላይ መሆናቸው ተገልጿል። በጤና፣ በምህንድስና፣ በአርክቴክቸር፣ በሆቴልና መስተንግዶ ዘርፎች ሰራተኞቹ ለስራ ወደ ውጭ ሀገራት እንደሚሄዱ ነው የሰማ ነው። የስራና ክህሎት ሚኒስቴር ባለፉት 4 ወራት በውጭ ሀገራት ለስራ ሊያሰማራቸው ከነበሩ 140 ሺህ ዜጎች ውስጥ ማሳካት የቻለው የእቅዱን 62 በመቶ ብቻ መሆኑን አስታውቋል። የስራና ክህሎት ሚኒስቴር በዘንድሮ በጀት ዓመት ወደ ውጭ ሀገራት ለስራ ለመላክ ያቀደው 700 ሺህ ኢትዮጵያውያንን ነው። ሚኒስቴር መስሪያ ቤቱ ለ2017 የያዘው ይህ እቅድ ባለፈው በጀት ዓመት ካሳካው አፈጻጸም በእጥፍ የሚበልጥ ነው። በ2016 በጀት ዓመት ወደ ውጭ ሀገራት ለስራ የተላኩ ዜጎች ብዛት 332 ሺህ እንደነበር ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል። በዘንድሮ በጀት ዓመት ሩብ ዓመት ብቻ ሚኒስቴሩ በውጭ ሀገራት ለስራ ያሰማራቸው ኢትዮጵያውያን ቁጥር 87 ሺህ እንደሆኑ የስራና ክህሎት
ትራንስፖርት ሚኒስትሯ ሙፈሪያት ካሚል ተናግረዋል። ኢትዮጵያውያን ሰራተኞችን በህጋዊ መንገድ ለመቀበል ከስራና ክህሎት ሚኒስቴር ጋር በትብብር እየሰሩ ያሉ 6 የመካከለኛው ምስራቅና 2 የአውሮፓ ሀገራት መሆናቸውንም ሚኒስቴሯ አመልክተዋል። እነዚህ ሀገራት የሰለጠኑና በከፊል የሰለጠኑ ሰራተኞችን ከኢትዮጵያ እንደሚፈልጉ የጠቆሙት ሙፈሪያት በጤና፣ በምህንድስና፣ በአርክቴክቸር፣ በሆቴልና መስተንግዶ ዘርፎች፣ በኤሌክትሪክና በቧንቧ ስራዎች እንዲሁም ደግሞ የጥበቃ ባለሙያዎችን ለመቅጠር ፍላጎቶች እንዳሉ ተናግረዋል። በጤናው ዘርፍ በህክምና ተቋማት የሚሰሩና በቤት ውስጥ እንክብካቤ የሚያደርጉ ነርሶችን ከኢትዮጵያ የመውሰድ ፍላጎቶች እንዳሉም ጨምረው ተናግረዋል። በጤናውና በምህንድስና ዘርፎች ያሉ ፍላጎቶችን ወደ ተግባር ለመቀየር ዓለም አቀፍ እውቅና ማግኘት አስገዳጅ ነው ተብሏል። በምህንድስናና በብየዳ ሙያ በኢትዮጵያ ባሉ ደረጃዎች መሄድ እንደሚቻል የገለጹት ሚኒስትሯ በትራንስፖርትና በጥበቃ ሰራተኝነት ከሚሰማሩ ዜጎች ጋር በተያያዘ የዝግጅት ስራዎች እየተከናወኑ መሆኑን ተናግረዋል። ከሳውዲ አረቢያ መንግስት በኩል ኢትዮጵያውያን መሐንዲሶችን፣ አርክቴክቶችን፣ የኤሌክትሪክና የቧንቧ ሰራተኞችን የመቅጠር ፍላጎት እንዳለ የጠቆሙት የስራና ክህሎት ሚኒስትሯ በኳታርና ኩዌት በሆቴልና መስተንግዶ ዘርፍ የሚሰማሩ ባለሙያዎችን ለመውሰድ ጥያቄዎች መቅረባቸውን ዘርዝረዋል። ኢትዮጵያውያን ዜጎች በውጭ ሀገራት በስራ ላይ የሚሰማሩት በመንግስት ለመንግስት፣ በመንግስትና በኩባንያ እንዲሁም ደግሞ በኩባንያና በኩባንያዎች መካከል በሚደረጉ ስምምነቶች አማካኝነት እንደሆነም አክለዋል። ከመንግስትና ከኩባንያ ስምምነት አንጻር የጀመርነው ስራ አለ። የስልጠና የዝግጅት ሂደት ላይ ነው ያለው። አንደኛው ደግሞ የኖርዌይና የስዊድን ገበያ ነው ብለዋል። እነዚህ የሰለጠነ የሰው ኃይል የሚፈልጉ ገበያዎች ናቸው። ሰው መሄድ አልጀመረበትም። በተሟላ ደረጃ ስልጠና የወሰዱ ለስምሪቱ የሚያስፈልጉ ዝግጅቶችን እያደረጉ ያሉ ሙያተኞች አሉ ብለዋል። ሙያተኞቹ ተፈትነው ካለፉ ወደ እነዚህ ሀገራት እንደሚሄዱም ጠቁመዋል። በሌላ በኩል ደግሞ ከዚህ በኋላ ህንፃ ገንብቶ በቀጥታ ለአገልግሎት ማብቃት አይቻልም ተብሏል። በዚህም መሰረት የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፈቃድ ማግኘት እንዳለባቸው ተገልጿል። እንደ ከተማና መሰረተ ልማት ሚኒስቴር ከሆነ ማንኛውም ሰው የህዝብ መገልገያ የሆኑና የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፈቃድ ማግኘት ይኖርባቸዋል። በነባሩ ህግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን፣ የአካል ጉዳተኞች ተደራሽነትን፣ የግንባታ ጥራትና የሀብት ብክነት ችግሮችን ለመቅረፍ የሚያስችል ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት ተገቢ ሆኖ ተገኝተዋል። በዚህም ማንኛውም ሰው አዲስ ግንባታ ለማከናወን፣ ነባር ህንፃ ለማሻሻል፣ ለማስፋፋት ወይም ለማፍረስና የአገልግሎት ለውጥ ለማድረግ በቅድሚያ ተገቢውን የግንባታ ፈቃድ ማግኘት ይኖርበታል። ይህንንና ሌሎች ጥብቅ መመሪያዎችን ይዟል የተባለው አዲስ የአዋጅ ማሻሻያ በጥናት ላይ የተመሰረተና ዘርፉ የደረሰበትን ደረጃ ታሳቢ ያደረገ ይሆናል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።